እውነተኛ እረኛ ናቸው። በትምህርታቸው የማይማረክ ጽሑፋቸውንም አንብቦ የማይመሰጥ የለም። እኚህ አባት ስማቸው ከግብፅ አልፎ በዓለም የገነነ ነው። ሕይወታቸው እጅግ ስለሚማርክና ከቤተ ክርስቲያን አልፈው ለግብፅ ባበረከቱት አስተዋጽኦ ባረፉበት ወቅት መላው ግብፅ አዝኖ ነበር። እኚህ አባት የግብፅ ፓትርያርክ አባታችን ብፁዕ ወቅዱስ አቡነ ሺኖዳ ሳልሳዊ ናቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የቢታንያ ቲዩብ ቤተሰቦች ሰላም ለእናንተ ይሁን እያልን ዛሬ አስተማሪ ቪዲዮ ይዘንላችሁ ቀርበናል። ከኛ ጋር ቆዩ። አምላካችን መድኃኒታችን ኢየሱስ ክርስቶስ ዓለምን ድል በነሳበት በመስቀሉ ፍቅር በገዛን ዕለት በኢትዮጵያውያን አቆጣጠር ዕለተ ዓርብ ሐምሌ 27 በ1915 ዓመተ ምህረት በኮፕቲክ አቆጣጠር ዕለተ ዓርብ አቢብ 27 ቀን 1639 ዓመተ ሰማዕታት እንደ አውሮፓውያን አቆጣጠር ኦገስት 3 1923 ዓመተ ምህረት በላይ ግብፅ አሴት አቡነ በተባለ ቦታ የኮፕቲክ ብርሃን ሊቀ ዲያቆናት ሀቢብ ጊዮርጊስ ፍሬ ለቤተሰቦቻቸው ጭራሻ ልጅ ሆነው የተወለዱት። ወላጆቻቸው የሰጧቸው ስም ናዚር ጋይድ የሚል ነበር። ገና በተወለዱ በጥቂት ቀናት ውስጥ እናታቸውን ያጡት ሺኖዳ ከአምስት እህቶቻቸውና ከሁለት ወንድሞቻቸው ጋር ብቻቸውን ቀሩ። በልጅነታቸው በጣም የተረጋጉና አስተዋይ ነው። የመጀመሪያውን ትምህርት በድምነሆር በናሃ ካይሮ የተከታተሉ ሲሆን ከካይሮ ዩኒቨርሲቲ የመጀመሪያ ዲግሪያቸውን በታሪክና በእንግሊዝኛ ቋንቋ ወሰዱ። ከዚያም ከኮፕቲክ ሴሚናሪ በነገረ መለኮት የመጀመሪያ ዲግሪ አግኝተው በዚያው ሴሚናሪ የብሉይና አዲስ ኪዳን መምህር ሆኑ። የግብፅ ቤተክርስቲያንን ከድካም ያበረታት ሀቢብ ጊዮርጊስ የሰንበት ትምህርት ቤቶችን እንቅስቃሴ ሲጀምር ዋናው የትልቁ አንቀሳቃሽ አቡነ ሺኖዳ ነበሩ። እርሳቸው በዚያ ወቅት የኮፕቲክ ወጣቶችን ህብረት መሰረቱ። ለሰንበት ትምህርት ቤቶች መጽሔቶች የተለያዩ ጽሑፎችን በማበርከት ወጣቱን ያበረቱት ነበር። በኋላ ዘመን የመንፈስ አርነት ተብሎ የታተመው መጽሐፋቸው የእነዚህ መጽሐፎች ስብስብ ነው። ሐምሌ 18 ቀን 1954 ዓ.ም እንደ አውሮፓውያን አቆጣጠር በዋዲ አልነትፉን ወደሚገኘው የሶራውያን ገዳም ገብተው ምንኩስናን ተቀበሉ። የገዳሙ አበምኔት እንጦንስ የሚል ስም ሰጧቸው። በዚያ ገዳም ሺኖዳ እያሌ ቀደምት የቤተክርስቲያን መጽሐፍትን ማንበባቸው ይነገራል። በመነኮሱ በዓመታቸው ክህነት ተቀብለው ቄስ ሆኑ። ሺኖዳ ከምንም በላይ ለምንኩስናና ለመናኔ ሕይወት ልዩ ትኩረት አላቸው። በእርሳቸው ዘመን በግብፅ በነበሩትና ለግብፃውያን ገዳማዊ ሕይወት እንደገና ማንሰራራት ታላቅ አስተዋጽኦ ያደረጉት የኢትዮጵያዊው አብዱልመሲህ ገብረ ክርስቶስ ደቀ መዝሙር ነበሩ። የገብረ ክርስቶስን ፍጹማዊ መንገድም ለመከተል ይጥሩ ነበር። በዚህም የተነሳ ለብዙ ዓመታት የኖሩትን በብትወት ነበር። መጀመሪያ ከገዳሙ 3 ኪሎ ሜትር ርቀት ላይ በሚገኝ አንድ ዋሻ ውስጥ ተቀመጡ። በመቀጠልም ከገዳሙ 10 ኪሎ ሜትር ወደሚርቅና በባህር አልፋሩግ በሚገኝ ዋሻ ገብተው ተጋድሏቸውን ቀጠሉ። ባህታዊው የተሰኘውና በኋላ
እንደ አውሮፓውያን አቆጣጠር በ1954 የታተመውን ቅኔያቸውን የጻፉት በዚህ ጊዜ ነበር። በ1959 እንደ አውሮፓውያን አቆጣጠር ቄርሎስ ስድስተኛ ልዩ ጸሐፊያቸው አድርገው ሾሟቸው። ሺኖዳ ግን ደስተኛ አልነበሩም። ከገዳማቸው መውጣትና ባዕታቸውን መልቀቅ አያስደስታቸውም ነበር። ብዙ ጊዜያቸውን የሚያሳልፉት በዋሻቸው ውስጥ በጸሎትና ቅዱሳን መጻሕፍትን በማንበብ ነበር። ለብዙ ጊዜያትም ወደ ኤጲስቆጶስነት እንዳይጠሩ ሲከላከሉ ኖረዋል። በ1962 እንደ አውሮፓውያን አቆጣጠር ሺኖዳ በነበሩበት ገዳም ውስጥ አንድ አስተዳደራዊ ችግር ተፈጠረ። ጉዳዩም ወደ ፓትርያርክ ቄርሎስ ስድስተኛ ዘንድ ቀረበ። በዚያ ጊዜ ሺኖዳ በገዳሙ አስተዳደር ውስጥ ነበሩበት። ገዳማውያኑ እንደ ጥንት አበው ሆነው እንዲኖሩ፣ ገዳማት የችግር ቦታዎች ሳይሆኑ የጸሎት ቦታዎች እንዲሆኑ፣ የግዕዝ ገዳማት አዲሱን ትውልድ ለመቀበል የሚችሉበት መንገድ እንዲደራጁ፣ ገዳማውያኑ ስራ፣ ጸሎትና ትምህርትን አጣምረው እንዲታገሉ ነበር። ይህን የሺኖዳ ሐሳብ ያልተስማማቸው አንዳንድ ገዳማውያኑ የሺኖዳን ከሰው ወደ ቄርሎስ ዘንድ አቀረቧቸው። አቡነ ቄርሎስ ስድስተኛ ሺኖዳን አስጠሯቸው። ሺኖዳ በቄርሎስ እግር ስር ተደፍተው አጥፍቻለሁ፣ ዶቭ ኃላፊነቱን የተቀበልኩት ያለ አቅሜ ነው፣ እባክዎ ከኃላፊነት ያንሱኝና በዋሻዬ ብቻ ተወስኜ ልኑር፣ እኔ ደካማ ሰው ነኝ ሲሉ ለመኗቸው። ቄርሎስም ዛሬ እንድርና ነገ ውሳኔውን አሳውቀዋለሁ አሉ። በማግስቱ መስከረም 30 ቀን 1962 ዓ.ም ፓትርያርክ ቄርሎስ እና ሌሎች ጳጳሳት የሺኖዳን ጉዳይ ለማየት በፓትርያርክ ተሰበሰቡ። ሺኖዳ ውሳኔውን በጉጉት ነበር የጠበቁት። ኃላፊነት ከሚባለው ነገር ተገለው የምናኔ ሕይወታቸውን ብቻ ለመያዝ ፈልገዋል። ሺኖዳ ተጠሩ። ጳጳሳቱ ሁሉም ቄርሎስን ያዩ ነበር። ሺኖዳ እንዲንበረከኩ ተነገራቸው። ተንበረከኩ። ቄርሎስ እጃቸውን በሺኖዳ ላይ ጫኑ። ሌሎች ጳጳሳትም ወደ እርሳቸው መጡ። ሳይታሰብ አቡነ ሺኖዳ ተብለው የግብጽ የመንፈሳዊያን ኮሌጆችና የትምህርት ተቋማት ጳጳስ ሆነው ተሾሙ። ሺኖዳ ደነገጡ፣ አለቀሱ። በግብጽ ቤተክርስቲያን ላይ ጥናት በማድረግ የታወቀው የካይሮ ዩኒቨርሲቲ ፕሮፌሰር ጀርመናዊው ኦቶ አሜንድረስ አቡነ ሺኖዳን መሾም ሲሰማ እንኳን ደስ ያሉት የሚል ደብዳቤ ላከላቸው። ሺኖዳ ግን የመለሱት የሚከተለው ነበር። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ካንተ ጋር ይሁን። እንኳን ደስ ያሉት ብለህ በቅንነት ስለላክልኝ መልእክት አመሰግንሃለሁ። ያንተን ወዳጅነትና ፍቅር መቼም አልዘነጋውም። እውነቱን ለመናገር ግን ለእኔ መላክ ያለበት የሐዘን ደብዳቤ እንጂ የደስታ ደብዳቤ አይደለም። አንድ መነኩሴ ጸጥታ የተሞላበትን የጸሎት በረሃ ለቅቆ ጫጫታና ውካታ በተሞላበት ከተማ እንዲኖር ሲደረግ እንዴት እንኳን ደስ ያለ ይባላል? ማርያምን ከክርስቶስ እግር ስር ተነስታ ማርታን ልታግዝ ወደ ጓዳ ስትገባ ማን ነው እንኳን ደስ ያለሽ የሚላት? ለእኔ ይህ ደስታ ሳይሆን ሀፍረት ነው። እኔ ኤጲስቆጶስ ሆኜ የተሸከምኩበትን ቀን በደስታ ሳይሆን በሐዘንና በለቅሶ ነው የማስታውሰው። ብሕትውናና የተጋድሎ ጸሎትን ከምንም በላይ የሚበልጥ ነገር የለም። ብሕትውና እና ምናኔ ከኤጲስቆጶስነት ቀርቶ ከፓትርያርክነት ጋር እንኳን የሚወዳደር አይደለም። ወዳጄ ሆይ እውነተኛው ቅድስና ሲመት ሳይሆን ልብን ቤተ መቅደስ አድርጎ ለክርስቶስ መቅደስ ነው። ክርስቶስ በመጨረሻው ቀን የልባችንን ንጽሕና እንጂ የክህነታችንን ማዕረግ አይጠይቅም። ይህንን ደብዳቤ የምጽፍልህ የምወዳት ዋሻዬ በባህር አልፋሬክ በዋዲ አልነትሮን ውስጥ ሆኜ ነው። እዚህም እስከ ጥቅምት ድረስ ለመቆየት አስቤያለሁ። ከዚያም ወደ ካይሮ እመለሳለሁ። አቡነ ሺኖዳ እያለቀሱ ያቺን የዋዲ አልነትሮን ዋሻ ትተው ካይሮ ቢመጡም በተገኘው አጋጣሚ ሁሉ ወደ ዋሻቸው መሄድ ያዘወትሩ እንደነበር ታሪካቸውን ጽፈላቸው
የቅርብ ወዳጃቸውና በእምነት የፕሮቴስታንት የነበረው ኦቶዋ መንድሬስ ይናገራል። እስከ 1969 ድረስ የቤተ ክርስቲያኒቱን ትምህርት ተቋማት በዘመናዊ መልኩ አደራጅተው በዚህ የተነሳም በሙሉ ጊዜያቸው የሚማሩ ተማሪዎች ቁጥር ከ100 ወደ 207 አደገ። ሺኖዳን በየሳምንቱ አርብ ህዝቡን የሚያስተምሩበትና የህዝቡ ጥያቄዎች የሚመለሱበት የትምህርት መርሃ ግብር ከፈቱ። እስከ 10,000 የሚጠጋ ህዝብን መርሃ ግብሩን ይከታተሉ ነበር። የሰንበት ትምህርት ቤቶች የሚሆን መጽሐፍትን፣ መዝሙሮችና ትምህርቶችን ያዘጋጁ ነበር። የሰንበት ትምህርት ቤት መምህራንን የሚያሰለጥኑ ነበር። በዚህ ስራ ብዛት ውስጥ እያሉ እንኳን የሳምንቱን ግማሽ በካይሮ ቀሪውን ደግሞ በገዳማቸው ዋሻ ውስጥ ተሳልፎ ነበር። በዚህ ዓመት ሺኖዳ የመካከለኛውና ምስራቅ የነገረ መለኮት ተቋማት ማህበር ፕሬዝዳንት ሆነው ተመረጡ። ቤተክርስቲያኒቱን ከሌሎች ጋር የማቀራረቡን ስራ የጀመሩት ገና በጳጳስነታቸው ዘመን ነው። በእርሳቸው መሪነት ቤተክርስቲያኒቱ በአያሌ የነገረ መለኮት ውይይቶች ላይ ተሳትፋለች። ፓትርያርክ ቄርሎስ መጋቢት 9 ቀን 1971 ዓ.ም አረፉ። መጋቢት 22 የተሰበሰበው የግብጽ ሲኖዶስም ተተኪውን ለመምረጥ ዝግጅት ጀመረ። 5 እጩዎችንም መረጠ። ነገር ግን በመካከሉ ለቤተክርስቲያኒቱ አያሌ ፈተናዎች ገጠሙት። በዚህ ምክንያት ፓትርያርክ ሳይመረጥ ረጅም ጊዜ ቆየ። ጥቅምት 29 ቀን የተሰበሰበው ቅዱስ ሲኖዶስ የእጩዎችን ቁጥር ወደ 3 ዝቅ አደረገ። የሶስቱም እጩዎች ስም በመንበረ ማርቆስ ካቴድራል መንበር ላይ ተቀመጠ። ህዝቡና ገዳማውያኑ ለ3 ቀን ሱባኤ ያዙ። ጥቅምት 31 ቀን 1971 እንደ አውሮፓውያን አቆጣጠር በሰንበት ዕለት ህዝቡ፣ ካህናቱ፣ ገዳማውያኑና ጳጳሳቱ በተገኙበት ጸሎት ከተደረሰ በኋላ አንድ አይኑን በሻሻ በተሸፈነ አይማን ሙኒር ከሊል በተባለ ህፃን በመንበሩ ላይ ተጸለየባቸው ስሞች ቀረቡለት። እጁን ዘርግቶ አንዱን ዕጣ አወጣው። በወቅቱ ቤተክርስቲያኒቱን በጊዜያዊነት ይመራ የነበረው ኮሚቴ ሊቀመንበር ለሆኑት የሜትሮሊጣን አንቶኒዮስ ስም ሰጣቸው። ወረቀቱን ዘረጉት። እግዚአብሔር ለቤተክርስቲያናችን አባት ይሆን ዘንድ አቡነ ሺኖዳን መርጧል ሲሉ አካባቢው በጭብጨባና በእልልታ ተናጋ። ከ2 ሳምንት በኋላ ህዳር 14 1971 ዓመተ ምህረት በቅዱስ ማርቆስ ካቴድራል ሺኖዳ 3ኛው 117ኛው የግብጽ ፓትርያርክ ተብለው ተሾሙ። በራሳቸው ዘመን ቤተክርስቲያኒቱ እንደገና ኃይል አገኘች። አሁንም በነገረ መለኮት ኮሌጅ ያስተምራሉ። የኮሌጁ ዲንም ነበሩ። የኤልካራዝ መጽሔት አዘጋጅ ናቸው። አርብ ያስተምራሉ። ገዳማትንና ትምህርት ቤቶችን አስፋፉ። ወጣቱን ወደ አገልግሎት ጠሩ። አሁንም በፓትርያርክናቸው ዘመን በአባ ቢሾይ ገዳም የሳምንቱን ግማሽ በገዳማዊ ህይወት ማሳለፋቸውን አልተውም። መጽሐፍትን ይጽፋሉ። በውጭና በሀገር ውስጥ ያለውን ህዝብ ይጎበኛሉ። እርሳቸው ሲሾሙ በውጭ ያሉት አጥቢያዎች 7 ብቻ ነበሩ። አሁን ግን በአሜሪካ፣ ካናዳ የሚገኙትና ቤተክርስቲያናት እንኳን ከ80 በላይ አድርሷቸዋል። በአውስትራሊያ 26፣ በአውሮፓ 30 አጥቢያዎች ይገኛሉ። ሺኖዳ ለአቋማቸውና ለእምነታቸው ሲሉ ስደትን የቀመሱ ፓትርያርክ ነበሩ። አንዋር ሳዳት የግብጽ መሪ በነበረ ጊዜ በቤተክርስቲያኒቱና በምዕመናን ላይ የሚያደርሰውን መከራ በመቃወም ሺኖዳ ደጋግመው ይናገሩ ነበር። በዚህ ያልተደሰተው ሳዳት መስከረም 3 ቀን 1980 ዓ.ም እንደ አውሮፓውያን አቆጣጠር ባወጣው አዋጅ ሲኖዳን ከመንበራቸው አሳደዳቸው። በግዞትም ወደ አባ ቢሾይ ገዳም ተላኩ። ህዝቡ ሌላ አባት አንመርጥም ብሎ ተከተሏቸው። አባ ቢሾይ ገዳም ገባ። እዚያም በሚወዱት ገዳም ተጓሏቸውና ትምህርታቸውን ቀጠሉ። በገዳሙ በግዞት ለ4 ዓመት ተኩል ከቆዩ በኋላ ሳዳት ሞተ። ሙባረክ ሲተካ በጥር 2 ቀን 1985 እንደ አውሮፓውያን አቆጣጠር ወደ መንበራቸው ተመለሱ። ሺኖዳ ቀልድ አዋቂ ናቸው።
በተለይ ህፃናትን ማስተማር ይችሉበታል። ህዝቡን ሲያስተምሩም ቀልድና ታሪክ ጣል ማድረግ ይወዳሉ። ሴቶች በቤተክርስቲያን የነበራቸው አገልግሎት ተሳትፎ በማሳደግም ሺኖዳ ከፍተኛ ለውጥ አምጥተዋል። ሺኖዳ ለሀገራቸው ያላቸው ፍቅር ልክ የለም። በልባችን ውስጥ ያለችው ግብጽ ከምናያት ግብጽ ትበልጣለች የሚለው አባባላቸው የግብጻውያን ልብ ለዘላለም ታትሞ ቀርቷል። ክርስቲያንና ሙስሊሙ ህዝብ ተከባብሮና ተባብሮ እንዲኖር በብርቱ ጥረዋል። በ40 ዓመት አገልግሎታቸው ከ100 በላይ መጽሐፍትን ጽፈዋል። ንግግር አዋቂ፣ ባለቅኔ፣ ሰባኪና ደራሲ ናቸው። ሺኖዳ እንደዚህ ያለ ታላቅ ሰው በሀገራችን ሲሞት 4 ሰው ሞተ ይባላል። አባታችን በሙስሊሞች በፕሮቴስታንቶችና በካቶሊኮች ዘንድ የሚወደዱና የሚከበሩ አባት ሆነዋል። ታላቁ አልዛህር መስጊድ ኢማም ኢፖፕ ሺኖዳ ሞት ተከትሎ ግብጽ እኒህን ጥበበኛ ሰው የምትፈልግበት ወሳኝ ጊዜ እርሳቸው ማጣታቸውን የሚያንገበግብ ነበር ያሉት። ሞታቸው ለግብጽ ቤተክርስቲያን ብቻ ሳይሆን መላውን ዓለም የጎዳ ነው። ተወዶ የሚኖርና ተለቅሶለት የሚከበር የሃይማኖት መሪ በዓለም ላይ እየጠፋ ባለበት በዚህ ጊዜ ሺኖዳ በሕይወታቸውም በሞታቸውም ያስተማሩ አባት ሆነዋል። ሕክምና ሲረዱ ቆይቶም መጋቢት 8 ቀን 2004 ዓመተ ምህረት አረፉ። በሚወዱት በአባ ቢሾይ ገዳም ተቀበሩ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።